አገራችን ኢትዮጵያ በጣሊያኖች ተወራ 5 አመት በኋላ ነጻነቷን ስታገኝ ለምንድነው ጣሊያኖች እኛን መጥተው ቅኝ ሊያርጉን የቻሉ? ትምርት ስላል ነበር አገሪቱ ስላል ስለጠረች። ስለዚህ የትምርት መስፋፋት ያገር መሰልጠን ለነጻነት በጣም አስፈላጊ ነገር ነው። በእኛ ዘመን ቀዳማዊ ስላሴ ንጉሰ ነገስት ሆነው የጦር ሚኒስትር አይደሉም፣ የአገር ግዛት ሚኒስትር አይደሉም፣ የገንዘብ ሚኒስትር አይደሉም፣ ግን የትምህርት ሚኒስትር ናቸው። በዛን ጊዜ ይሄ የነበርንበት ያቃቂ ትምህርት ቤት የጣሊያን የመሳሪያ ማጠራቀሚያ ነበር። ፍንዳታ ያለ እንደሆነ ያንን እንዲከላከል ያንዳንዷ ቃ ማከማቻ ዋላ ትምህርት ቤት ሆነቻ አፈር ዙሪያውን አድርገውበት ተከልሎ ነበር የተገኘው። ያንን የተቆፈ የተደበቀ ትምህርት ቤት ቆፍረን አወጣነው። ኤሌክትሪክ አልነበረም እና በዛ ያቃቂ ወንዝ ጠልፈው ጋራው ላይ አንድ እንደ ኩሬ ቤት ፈጥረን በዛ ጄኔሬተሩን እየነዳ ማለት ነው መብራት እናገኝ ነበር። ስለዚህ በጨለማ ሲታይ ያቃቂ በሰቃብ ሚሽኑ ብቻ በጨለማ ብርሃን አለን። ወደ አንድ ሰዓት አካባቢ ጸሎት ጀምራሉ። ከዛ ሁሌም ኤክሰርሳይዝ አለ። መግባት የማይፈቀድልን መኝታ ቤታቸው በዛ ሰዓት ብቻ ነው። ተሳስተን ገብተንም ከሆነ ቁጣ ነው የሚደርሰው። ግን በዛች በስተቷ ጊዜ ያየሁት ነገር ቢኖር በጣም በቃ ከእድሜያቸው የማይሄድ አይነት እንቅስቃሴ ሲንቀሳቀሱ አይቻለሁ። በሁለት ተኩል ቁርስ ላይ ቁጭ ነው። አንድ ቦል የሚባል እንትን ነበረ ውሻ። ህዝቡ ሁሉ በቃ እሱ ሲጮህ በቃ ሊወጡ ነው ይባላል። ከዛ ቢሮ ፓንክቹዋሊ 9 o'clock ይገባሉ። ከተፈሪ መኮንን እንግዲህ ከመጀመሪያው ክፍል ነን እና እኔ አንደኛው ጥቼ ሄድን። ጃንሆይ ጋር ስንቀርብ አንዲት መጽሐፍ ቅዱስ የምትመስል አመጡና አንተ መጽሐፍ ቅዱስ ታነባለህ አሉኝ። አሁን ጃንሆይ አነባለሁ። ግዕዝ ታውቃለህ? አሁን አውቃለሁ። ሳቻችን መጽሐፍ ቅዱስ ሊሰጡኝ እንዲህ አሉና ክፍት ሲያደርጉ ሰዓት ናት። በኋላ ልቀበል እንዲህ ሲል ቆይ አሉኝና ይቺ ሰዓት አሉኝ አንድ ጊዜ ከተሞላች 10 ሰዓት ትቆጥራለች። እኛም እናንተንም እናስተምራችሁ አስባችሁ ለሀገራችሁ እንድትሰሩ ነው። ባዶ እጃቸውን አይመጡም። ምግብ፣ ወይን፣ ዳቦ፣ ብስኩት ይህ ሁሉ በየጊዜው ይመጣል እኛ ጋር። ይህ ብቻ አይደለም፣ ያ ቀርቦ አሳላፊዎቹ ያሳልፍልናል። መግቢያው አንድ ነው። እሱ እዚህ እኮ ነው። ጃንሆይ በስተጀርባ እያንዳንዱን የፈለጉትን ጠቆም እያደረጉ ምንድን ነው የምትበላው፣ ይሄንን የምትበላው እንደዚህ ብላ እያሉ እያደረጉ ሲመጡ እዚህ ጋር ሆኖ ሳየው ያ ሰውዬ ወባ እንደያዘው እንዲህ ሲንዘፈዘፍ ሲንቀጠቀጥ አጠገቡ ስለመጡ። ከዛ ደግሞ ከሳ ያለ ልጅ ያዩ እንደሆነ ታሟል ወይስ ተፈጥሮው ነው ወይም ደግሞ ባይታመም የከሳ ካገኘ ወይ ከግቢ ምግብ ይታዘዝለታል ወይም ደግሞ እዛው አጥሚት ሳይቀር ይታዘዝለታል። ትምህርት ቤት እንዲቋቋም ማድረጋቸው አንደኛ ህዝቡ እንዲማር፣ ከዚያ በኋላ ደግሞ እርስ በራሱም እንዲተሳሰር አደረገው። አየህ፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ነው ዶርምተሪ የሚያድገ ነበረው። ፍቅር ነው። እርግጥ ሴቶች ቶሎ ማግባት ስለሚኖርባቸው ለመቀጠል እድሉ በጣም ትንሽ ነው። ጃንሆይ በጣም ጎበዝ ጎበዝ የሆነው ተማሪ ወደ ውትድርና እንዲሄድ ይፈልጉ ነበር። ተማሪ ደግሞ ወደ ወታደር መሄድ አይፈልግም ነበር። ስለዚህ በዚያን ጊዜ የእኔ ብጤው አጠር አጠር ያለው አያሰጋንም።
አሰጋን ብዙ ጊዜ ወደኛ ወደኛ ይመለከቱም እንደሆነ መላል መላል ያለው እንደ ጎበዝ ጎበዙ እንደሚያዩት ለሽልማት አንደኛ ሁለተኛ ሶስተኛ ወጣ ሰው ሳቸው ጋር ነው ይሽልማል አንድ ነገር ይሰጣዋል በዛን ጊዜ ጀነራል አሰፋ ከኋላ ቆሞ ረዘም ያለውን ስሙ ይጽፋሉ ማግስቱ ወይም ሁለት ሶስተኛው ቀን ወደ ግቢ እንጠራለን እና ጃንሆይ እንግዲህ እዛ ላይ አንድ አሁን የተጠራችሁት ከኛ ጋር አየር ኃይል ሄዳችሁ አገራችሁን ተታገለግሉ ነው ነበር ስለነ ሮሜል ስለነ ሞንትጎሞሪ ስለነ ጀነራል ማካርተር አወሩልን በጣም አግባቡን በዛን ጊዜ የነበረ ብዙ አትራክት የሚያደርግ የሚያጓጓ አለባበስ አለ ቸው እዛ አካባቢ ያለው አጀብ በሙሉ የሚያጓጓ ነው ከሁሉም አቅጣጫ እንግዲህ ተጭኖ መጣን እዛ ገባን እዛ ከገባን በኋላ ጸጉራችን ላጩን ጫማችን ልብሳችን የለበስነውን አውልቋሉ እሱን አወለቅን ከዛ በኋላ ዲዲቲ አለ እሱን ነፉብን ማን ማን እንደሆነ ማንተዋወቅም ነበር እዛ ከዛ ልብስ ሌላ ልብስ ተሰጠን በዚህ አይነት ጀመርን እንግዲህ ሁለት ሴቶች ፓርላማ ነበሩ እዛ ጊዜ አንዲቱ ወይዘሮ ሰነዱ ገብሩ ይባላሉ ሁለተኛዋ ወይዘሮ ቀጠላ በላቸው ይባላሉ ወይዘሮ ሰነዱ ምሁር ናቸው በጣም የተማሩ በ1919 ከኢትዮጵያ ወደ ውጭ ሀገር ሄደው ከተማሩት ምሁራን አንዷ ናቸው ምክትል በመሆናቸው ብቻ ሳይሆን በጣም በሚያቀርቡ ክርክር እንደው በእውነት በጣም ኃይለኛ ሴት ነበሩና የፍታ ብሔሩ ህግ ቀርቦ سنከራከር ምን ይላል ፍታ ብሔር ውስጥ ያን ጊዜ ሲወጣ የቤቱ ሹም ባል ይሆናል ሚስት ለባሏ ታዛዥ መሆን አለባት ባል ሚስት ምቆ እንዲሚል ሴቶችን የሚጫኑ አንቀጦች አሉ ይሄንን ወይዘሮ ስንዱ እዛ ጊዜ ቀደም ብሎ የነቁ ስለነበረ እንዴ ለምን አንድ ጊዜኛ ንጉሰ ነገስቱ በእኩል ናቸው ካሉን በኋላ በራሳችን ስምምነት እንጂ በህግ ሴቶችን የሚጨቁን ህግ መግባት የለበትም ብሎ ተከራከሩ እሺ ድምጥ ይሰጥ ሲባል አንድ ሰው ብቻ ደግፋቸው ተናደዱ እናንተ እዚህ ምክር ቤት የመጣችሁ ወንዶች ስትመረጡ ሴትና ወንድ ነበር የመረጣችሁ ግን ልትመክሩ የመጣችሁት ለወንዶች እንጂ ለሴቶች እንዳልሆነ ታዝቢያችኋለሁ ይህ ዛሬ እናንተ የሰጣችሁት ውሳኔ ከአንድ ከተወሰነ ጊዜ በኋላ ብዙ ሴቶች ገብተው ይገለብጡታል እና ዘለቄታ የለውም ብለው ተናደው ይህን ተናግረው ወጡ Majesty's cruiser Gambia comes into Portsmouth Harbour, bringing Haile Selassie, the Emperor of Ethiopia, to Britain for a three-day state visit. The Duke of Gloucester escorts his Imperial Majesty down the gangway. The Emperor wears the uniform of an Ethiopian field marshal. From Portsmouth, he journeys to Victoria Station. A crowd of Ethiopians watch Her Majesty the Queen welcome the Emperor to her capital. This is his first visit for many years. He was last in this country as a refugee after Mussolini's troops had invaded his kingdom. Haile Selassie, whose hat is plumed with lion's tails, meets again Field Marshal Lord Allenbrook, Sir Winston Churchill, Mr. Eden, and other distinguished leaders. Up Whitehall and into Trafalgar Square moves the procession, past cheering crowds lining the entire route. እኛም ኤምባሲያችን ግብዣ አደረግን አሳላፊዎቹ ነሉል መኮንን ነበሩ ሴቶቹ ሊያነጋግሩ ሲሄዱ አጠገባቸው ትንሽ ስትላለች ዘቁጭ ብላ አነጋግራቸዋል እኛ ስንሄድ ቆመን ነው የምናነጋግራቸው እና መጀመሪያም ንግግር ሲያደርጉ እንደዚህ ተሰብስበን እንዲህ ተሰብስባችሁ ስትታዩ ብዙ ትመስላላችሁ ግን ለኢትዮጵያ ባህር ውስጥ እንደተበተረ ትንሽ ጠጠር ናችሁ እኛ ያን ጊዜ አሩሲን አሩሲ ባሊ ገብተን እዛ ንዝናናል ከወዳ ብሾፍቱ ሲደርስ ሰዎች ተሻበሩ የዙ እዛ ቅርብ ቦታ ወደ ሞጆ ሳይደርስ ምን ሳይል እዛ ላይ ነው ተገልብጦ መኪና ውስጥ ናቸው ነው ሲገባ እንደው
نفسه فلك بزي بزي عنقتها شولاي ساعتين هنا متاجو تقول له نبر إن شوفير ودمو يسد صور شوفيرنا يي تجي عقدي هو نراس قبره تمي بالو ساتشو متوالنا لقسم هيدا لبن بلو إنه يزوج شيء متوت عن لقروا شو متو جانوي وشكومن قديسي قبوا إيروبراني سلام تانس تعلم ولدتو كابتن وش كابو تكر ربلا يونينز ساس درس بيت المنجس لقسو بلقسو أنا ما أركب باي أباسو أربو مردو أردو أشو تزا وطو نافوك ولاي نو جسم غراد رونو نزي قومي اللهم داقات عمي طبق أشكر تفلقو سيئت الرمضو تبلو أي إكزير أي إكزير أولو ودني ود فطاريات عالكدر هون مودو لجن توسدبي عالكدهم كن عالكدهم دي سي 6 نايروبلانو ارات موتور نو نا ريسيفي متبالالج ايستن كوست اوف برازيل زعرف بنزين ولان برازيلا وانا كتما هن ما تاونو تلك بانكويت نبر بجانوي بجانوي كبر اذا لاي تقمطن ساله بمكاكلو يا غرو بريزيدنت كوبيشيك يبالالو جانوين ك بانكويتو هول يزواچو وط كطورم منيا حلاچو مناقو هنا بقى طور سرج لغلبت نو جانوي سلاليلو منغس لغلبت نو حالو بكان قد يقول لهم يتزجاج من يالله طور سرعتي اللي وقعنا يتنكس إنكس كاسيد الدرجة. يجانوا هين منجس لما دك. آه. لكن يانا بن. هايلي سيلاسي, Emperor of Ethiopia, once again occupies the focal point of world interest. When he arrived in Ghana early this month on a brief state visit, nothing was further from the mind than a revolution attempt in his country. Now, conspirators in his capital have tried to overthrow him. Crown Prince Asfar Wasson, who in the present coup d'etat was reported to have been made emperor in his father's place. The Crown Prince was compelled, say his friends, to obey the handful of revolutionaries and to be declared emperor of Ethiopia. እኛ እናንተ የሰማችሁት ብቻ ነው ምናቆ አዲስ ነገር የሰማነው ነገር የለም ለማንኛውም እኛ ወደ ሀገራችን መመለሳችን ነው እና ብለው ሲናገሩ ሁሉም የሮጣ ወጣ ነገር ኃይለስላሴ is going back report ለማድረግ አላ ከዛ ተነሳና ወደ ስንመጣ አዲስ አበባ ኮሙኒኬት አረጉ ኢንፎርሜሽን መስጠት ጀመሩ ከዛ ኢንፎርሜሽን ሲሰጥ እነማን ናቸው ነው መንግስቱ ነው አይ گرما من آی کندم مقرر. مال. ورک نه مال بده. یه تو ورک نه. ورک نه گویی. اینجا ورک نه. آه ورک نه گویی. حالا کن نه چی به جورا مدام تو تونا. و دو حاله ای دوک. بسون بر انتن برو. ادرا انتن بلای. ستو. چنانی مطالب بسات تباله بسات. يبيلو بيسا منغست هدين يبيلو بيسا منغست تقبلوا اچو سيموتو نيني شاي ميا قربو كلاچو Your Majesty, what were the aims of the rebels? يدمنيچو علاما منغستون گلبتاو عند منغست دما قواقوان الگاراشاچنين مكنيات ادرگو لنسبك يتچالاچون يهل بزو منگر سرتاوال گن آرامو میلرت او یه نسخه نانتیشیون نمودار یک ارزون حضور یک تعداد پس نگرفتنو اینجا کسر رانو نگری اوتاند نگریم ادم مسیل سین کبالل یه متو پریبلم وچ بزن ابرو مسائل سلاسی اثیوپیان و دادیسو سلطانی لامتات هلم نبرات چو میسروتم کلیجی نتاشو جمرو هنن نو
ساچو يتمرت ماسفافات هلماچو نا سراچو يقتل هدا من دنيا يفطرو ماسي هايل سلاسي استمروا استمروا دنيا يالو سوي كنيا بحالا دمو ليلام تولد سيمتا سلا ايتيوبيا لوط مسرتاي يهونو طياقيوچ ميطيقو سوي تفطرو ماسي هايل سلاسي لإثيوبيا يا أطهولا تسرها ولا تسرى بقى إنه مين سوالفه بزوجة تولد مبونات، كن ساتش واستمر واتش سووج كسر كسر رسوم مسر تسرى بقى عدلهم، إثيوبيا كزيه بتش على فتنة مسألت أنت جلالج، دوم رسوم أطهون يلما تنكفاتي هونوت يميل تولد متى ساتش في ترو تولد مالتنا، لك سدس أسيان شلوت. حاكم بيتوج من تسرى من تدرجة عديس من قد من وطا سلازي نعم عبران انهيدان انفرستي كوليجي هنا نيمة جمع راكزي غانا نسا هونو كواميني كروما انفرستي كوليجي اللي قوبين يسيمتو ناشرال لبساتشون لبسيمتوت ساكن بتعم تماروج انديت عندي عند اگر پريزيدنت اندي راكوتون هونو يقولون يا ساي بنت على جنب أي متأل بلين إنه هالجبة بونة value على ستنو في cultural value يياقرون زاد رس ما شورا لهن من بره. problem أشين لرجم كذي isolation برش يوب أك أفريقيا تلاقيتا لبيتشا. أتا يسواش غير يراسواش غير بيتشا مثلاً نبرة. إن أفريقيا وسكي جبانو في 1963 أتا سلاسي كا ود أفريقيا غوتو تو سلاس جبونو. يا بريتيش سوماليلاند بارلمنت أبالوتش إني هارر سيهدي سيكوريتي من يدهن النتن تنبر كنا متو أهون ينتنوتش مي مكرون إنجليزوتش كا مقادشو غا أندل يارغو غريتر سوماليا بلو أندل يارغو نسيو أفارم ميسان مولو كلاكلو إنيا هنا نفلقم إردون النانس أسن نوتا إنيا تجنت لأن تنين العلن جيجي أشوم التاو عدي سابا جان هو كا سنك رباشو حسابا شو ترونه إنيا حساب إثيوبيا أهونا متلوت ينتنا ينجليس ما يلان دللم إثيوبيا أجزاء كزينة أباي كتاج يهندو كأنسنو طورو أبا ينتنا أجن جين إيه دللم علامة أجن إنيا علامة بمولو أفريقيا ناس أوتا أفريقيا عندنا تلك كندا أمريكا عندنا عند أغلند تونو يانغ زينو هاي لاجينتن كنجوج كنا هون ك بك نجزات كم يجازون تونو تلو ناس أوتا كبر راس أجن إنشلنا من هيدو 1961 وجود لنا قبل يوم جم مراني أجندة أرجع سكوت من دنو إثيوبيا يبلط كأفريقيا غير ايدنتيفاي متون بتمن غير ما فلك علمين نا لجانوي سنغراچو نيا جانوي طالعان إثيوبيا بورر غزي ذا ليغ اوف نيشنز بتچون لبيچوت إثيوبيا ترت مندنو يا غزي اندايتدكم ليس جنتلمن ذا سكند سبيكر اون ذا ليست هيز ماجستي ذا نيغوس هايلي سيلاسي اي كول اپون ذا فيرست ديليجيتد إثيوبيا Monsieur le Président, Monsieur le Ya bichinyinet, ya loneliness, endegena endayfetta maragalebin. Lezio mindinno, enya amarajachin. Karabochi gara lenon anchin. كأوروبيش غارا لنو نانشل ينيا ناتشرال تنانشل فول باك بوزيشن افريكا ونا كافكا غارا انت ما نغال لبن بزين مقفات لبن نا يهنن يامن باتال وين يني ما من عدل انت تامن باتال وين اني ما امن يبت نو كاس كام من كبت قواهد
በዛን ጊዜ የነበሩት አፍላ ጉዳዮች በአፍሪካ ላይ ባንድ በኩል የሞንሮቪያ ግሩፕ የሚባሉ ነበሩ፣ በሌላ በኩል ደግሞ የካዛብላንካ ግሩፕ የሚባሉት ነበሩ። እነኚህን ሁለቱን አስታርቆ ባንድ ስብሰባ ላይ አገናኝቶ በወቅቱ የነበረውን የአፍሪካን ችግር መፍታት ነው። ሁለቱ ከመተለይ ውስጥ ቡድን ያሉት ካዛብላንካ እና ሞሮቪያ ግን ያለው እርስ በራሳቸው ስላልተስማሙ መውጫ ይፈልጉ ነበርና ሁሉም እንመጣለን አሉ። ስብሰባው የሚጀመረው ቅዳሜ ቀን ነው። ቅዳሜ ይውላሉ፣ እሁድን ይውላሉ። እሁድ ንጋቱ ላይ ወደ 10 ሰዓት ከሌሊቱ ከንጋቱ ሲሆን ነው መፈረም የሚጀመረው። በየተራ ያንዳንዱ የተነሳ ይፈርማል። የጃንሆይ ተራ በሚመጣበት ጊዜ በዚህን ጊዜ የሳቸው አቋም፣ የሳቸው አድራጎት፣ የሳቸው እህል ሳይቀምሱ ይህን ያህል አብሬ በመቆየቴ የተነሳ ጃንሆይ ከምን ጊዜም ይልቅ ድል አድራጊው ንጉሳችን ይኑርልን ለክብራችን ብላ ኢትዮጵያ መዘመር ያለባት ገና ዛሬ ነው አልኳቸው። የዚህን ጊዜ እዚህ አየት አረግን የጧት ድምፅ ነው። እንዲህ በውስጥ ይመቱኛል፣ እንዲህ ይመቱኛል፣ ሂድ ወስላታ፣ ድሉ የእግዚአብሔር ነው ይሉኛል። ኦሪንታል የሚባሉት ግብጽ፣ ኢትዮጵያ፣ ሶሪያ፣ አርሜኒያ እና የህንድ ቤተክርስቲያን። እነዚህ አምስቱ አንድ ነን በእምነትም በስራትም በምንም በቋንቋ በስተቀር እና ግን ተለገናኝተን እናውቅም። እኔ ንጉሠ ነገሥት ኦርቶዶክስ የተባሉት ኦሪንታልም ኢስተርንም አንድ መሆን አለባቸው፣ ኃይል ይኖራቸው። ለመገናኘት እነሱ አይችሉም። ምክንያቱም ያ ቢጠራ እንዴ ሱማን ነው ብሎ አይሄዱም፣ ያን ቢጠራ ሊያኛው አይሄድም እና እኔ ልጥራ ብለው አሰቡ እና ሁለቱንም ኦርቶዶክሶች ጠሩ። ሲጠሩ የኢስተርን ኦርቶዶክስ ዋናው ሰብሳቢያቸው የቢዛንቲኑ ነው ቁስጥንጥንያ ያለው ነው። እሱ በአንድ ነገር አመካኘ። ሌሎቹ ደግሞ ልንመጣ እንችል ነበር፣ ግን ዋናችን እሱ ስለሆነ እሱ ካልመጣ እኛ አንመጣም ሲሉ፣ የቡልጋሪያው እነሱ ጋር ብዙ አይስማማምና እኔ እመጣለሁ እያለ ለብቻው። በዚህን ጊዜ ጃንሆይ አይ እናንተንስ አለያይም፣ የበለጠ ልዩነት ለመፍጠር አልነበረም ለአንድነት ነበረ፣ እና እነሱ ካቆዩ በሌላ ጊዜ ይሆናል አንተን ቆይ ብሎ መለሱት እንጂ እሱ ለመምጣት ፈቅዶ ነበረ። አሁን ግብጾች፣ አርመኖች፣ ሶሪያዎች፣ ህንዶች ናቸው ተጠሩ እና ትልቅ ዝግጅት ነበር። በእውነት በእኛ በኩል ለሁሉም ጉባኤ ቸርማን አቶ አበበ ረታ ሆኑ። እዚያ ሆነ ንጉሠ ነገሥቱ ጥሩ መክፈቻ ሰጡ። ዛሬ የጠራናችሁ እኛ ልናስተምር፣ እኛ ልንናገር፣ እኛ እንትን ልንመክር አይደለም፣ ቦታውን ብቻ እንድንሰጣችሁ ነው። አገራችሁ ነው፣ ምከሩ፣ ተዘከሩ ብለን በዘለ ዝግጅት ነው የጠራናችሁና አንድነታችሁን ግለጡ እና ህዝብ በሚቀበለው መልክ አንድ ቤተክርስቲያን ለብቻ አንድ ቤተክርስቲያን ለብቻ ለማሻሻል ትልቅ ያስቸግራል እና አንድ ሆናችሁን ምከሩ ብሎ በእውነት ጥሩ ንግግር አደረጉ።
ሶስት ቀን ጉባኤ ነው በመጨረሻ ዲክሌር አደረጉ ጥሩ አንድ ጽፈት የታቋቁመን በህብረት እንሄዳለን የሚል ቀዳማዊ ስላሴን የኦርቶዶክስ ቤተክርስቲያን ፕሮቴክተር ወይም ዲፌንደር አድርገው ሰይመው ተለያዩ። ባህር ዳር አካባቢ ወባ ህዝብ ጨረሰ ገንዘብ ተመደበ ያንን ለወባ መድኃኒት መግዣ ይሁን ወይንስ ለትምህርት ቤት እናውለው ተብሎ ከፍተኛ ክርክር ሲደረግ እርሳቸው ለመድኃኒቱ በተቻለ ያህል ትንሽ እንስጥ ወባ ማጥፊያ ድርጅት ይስፋፋ ግን ትልቁ መድኃኒት ትምህርት ቤት ማቆም ነው ብለው ሜዲካል ስኩል የሐኪም ቤት ጎንደር እንዲፈጠር አደረጉ። ምንድነው እንግዲህ ሌላ ገበሬው እንዳይከፍል በጣም ምስኪን ነው ገበሬው ከገበሬው ሊመጣ ይችላል ነጋዴው ደግሞ ምን ያምጣ ለማን ይሸጥ አንተ ህዝቡ ደሃ ነው አይደል ወደ ውጭ ሀገር ልከን ምን ሸጠው ያው ትንሽ ቡና ትንሽ ቦሎቄ ትንሽ ኑግ ትንሽ ቆዳ ይሄን ነው የምን ወደ ውጭ ልከን ከየት ይመጣል ገበሬው የሚፈልገው እድገትና የነበረን አቅም ተመጣጣኝ አልነበረም። ትምህርቱ የተወሰነው የትምህርት ታክስ ላይ የተነበረ የትምህርት ታክስ በመሬት ላይ የተመደበ ነው እና ከገበሬ የተገኘ ገንዘብ ትምህርትን ያካሄዳል ማለት አስቸጋሪ ነገር ነው። ስለዚህ ከውጭ እርዳታ ማግኘት ነበረብን። ናይል ቤዝን የሚላት ተቃላይ ጥናት በአሜሪካ ነው የተካሄዱ ስለነበረ በዛው በቤዝን ውስጥ ከታወቀ መለሰኛ ጣቢያ ፍንጫ ላይ እንዲሰራ የነሱ ሐሳብ ነበር። መብራት ኃይል ኮንሳልታንት ቀጠርን ዲቴል ፊዚቢሊቲ ስታዲ እንዲያደርግ በዩኤስኤድ ገንዘብ ወደ ትዝ እንደሚለይ 70 ሚሊዮን ገደማ ያወጣል ተብሎ ነበር እንትን የተባለው። 3 ጊዜ 70 ሚሊዮን ሁሉም ኮንትራክተሮች አንድነት ላይን አፕ ያደርጉና በጣም ውድ ገንዘብ ጨረታ መጣ። ይሄ እንዴት ሊሆን ይችላል ተባለ። ወደ አሜሪካን መጣን ኮራቶ ለማን እንደጋጣሚ እዚህ ነበሩ የገንዘብ ሚኒስትር ናቸው። መጀመሪያ የዩኤስኤድ ሄድን ሁናቴውን አስረዳን። የዩኤስኤድ ዳይሬክተር አስናለው እኛ ተጨማሪ ብድር መስጠት አያቅተንም ነገር ግን የኢትዮጵያ ህዝብ ደግሞ ያልሆነ መሸከም የለበትም ዓለም ባንክ ሂዱ ማክለማራ እንደው ይነግራሉ አለን። ማክለማራ ጋር ሄድን በአጠቃላይ አስረዳን። ማክለማራ ስልክ አነሳ በስድስት ወር ውስጥ ለቦርድ እንዲቀርብ ብሎ ትእዛዝ ሰጠ። አስታውሳለሁ ይሄ ፍንጫ ወለጋ ያለው እሱ በሚሰራበት ጊዜ ከዓለም ባንክ 60 ሚሊዮን ብር ተፈቀደ። 60 ሚሊዮን ብር ተፈቅዶ ይሄን እንድናሳልፍ መጀመሪያ ብድር ሲመጣ መመሪያ ነው የሚቀርበው የህዝብ እንደራሴዎች ነው የምንቀርበው መወሰኛም አይቀርብም ቀርበልን ሲቀርብ ምን የሚሉ ጃኑ የጣላቶች ኮይዛን እዚህ ቆሉ በሳቸው በዘመን የሳቸው ሽማምንቶች ሳቸው ይሾሙዋቸው እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል ይሄ ገንዘብ ከተግባር ላይ አይውልም ጃኑ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት አትቀበሉት ብሎ መጥቶ ለልፍለት እየመጡ ነገሩን። እኛ ገና ህባላገር ተመርጠን የመጣንን ሁሉ ነገር ያበረግገናል ጠልቅ ብለን አላወቅንም ውነት መስሎን አንቀበለው ማለት አንቀበለው ሲል ጠቅላይ ሚኒስትሩን ወክሎ አስረጅው ነው የመጣው ታደሰ ያይቆ ይባላል። አረጀቶች እንደዚህ አይደለም ይሄ እኮ ለሀገር የሚጠቅም ነገር ነው ይሄ እኮ ለህዝብ የሚጠቅም ነገር ነው ይሄ እኮ ለኢትዮጵያ የሚጠቅም ነገር ነው እንዴት እንደው ዝም ብላችሁ እንደው ባንድ ጊዜ ጠለቅ ብላችሁ ነገሩን ሳትመረምሩ ይሄንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አድርጋለች ስንት ለፍታበታለች ስንት እዚህ ተነጋግራበታለች ይሄን ለማስፈቀር ኢትዮጵያ ስንት ገዘው ወጭ አድርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው ባካቹ በጥንቃቄ ተመልከቱ ጥሎ ለመኑን አይደረግም አለ። ማንንም መለስ መሆናቸውን ካወቁ በኋላ ለጃኑ ይነግረው ደብዳቤ ተጽፎ በጣለን። ደብዳቤው ምንድነው የሚለው ይሄን ነገር ለማግኘት በብዙ ድካም የተገኘ ነው በብዙ ልፋት የተገኘ ነው ለሀገር ጠቃሚ ነውና አስቡበት እንደገና አስተያ እዩት ብቻናት የምትለው እኔ ተናግሬያለሁ ዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ ተመረጥ ነው እስቲ ይሄንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል
جانوهي بدل أدراجينت كمتو جمرو اسكاهون درس إثيوبيا سنت غنزب تبدرالج يتبدرتون غنزب يامتقلون يا غنزب دمو همين تقبارن دوالة دمو انتايقال مجمرا بدروس يمتعلن بلن حسابا قرق بزوتهم دقافي تقاقينيو بدمس ملتع عدلفة بسارات تكن سرطوا عمتو إثيوبيا باجي توقع لهزان نزي 300 مليون ينبرا بالساسات وده 750 مليون دزي بدري تبدره يعني إنس النايدة ما هون هزودة مرة على إيه جزها من جبا جانوا يتقرن هيرنا بقوله يعني أنت تيجي تككلنا بقول هون بمنجست كسارة بيروبلا بكربت بيروبلا بمركب بجنا بمكنا إن أنت تكافحولنا يهن بدر بتملكته تمرت فيه تسرابتن هوسبيتال تسرابتن تزرزرو يستطعون هيداشو تملكته يتسرعون كله هيداشو يجو على نزوزو سند لا يهزي سند باكي بيتو سند كفل عند تسرع سند سرعة ثانية عند تكتره بتمرت بيتو سند تمارين عند يهز سند كفل عند يهل بفابريكا بيتو سند سرعة ثانية عند يهز سند جنزو عند وات عبت إن كلنا لك ما نعمتنا جنزو يوات أونم يالونم سرعة ثانية عند تكتره سنناي عند يوم يعني جنزو على بقى أولو كي تبيع منك يتمو الله وكان لي بلا وكان ما يعني هبدري ما طال لي بلا يتبقى من قصدي دقوا ما يسرعون هلو بهيسر عمتنا هيدن كي كرتاجر تقبلنا لعناجو أسرع عند ساعة سيهون يعني بمكنا يوتر كتماوني زورا له لك يعني مهدو بتهم سووا سلمي قا بيت بوا بيت بيت لك لبسوني والقنا مريت لها نتفع لما مريت لها قراتشن أنسو مريت لها كانتفع ترام ده لتشيل أتيد مكينا وقومو مسكوتو تكفتو ورقتو يستر هيدار كسا عندكنا هيدو عندن نقرو جانو بابو راتن قولت تروب يكون مطال من وصلنا لإثيوبيا ويزي قامهون تلك إماي قنية كبرنا لمسالي هندوج أمريكانا قر لمقبات أمست آمت كوتا اللي ينسو كوتا أمست آمت ودفيت تمولتوال سلازيخ هند يتبالي هلو إيشي كفوسي تيجو كزاز كتو تادرس أماري نيون إيات أنا إيان ببب إيات آفة قنجو صفت إيارغة متوزي جنتي قبلنا إثيوبيا كوتا عند إثيوبياوي إسكا شيزت إن متو سلسا سدست يا أمريكان ركرد أهنم چكاريك يالو عند إثيوبياوي أمريكان آگر يقبا ويم قبتو ينبرة تماري إزا منور ياسو توين بلو يتك أمتا يلا عند يرشان وتيت لميد ليست لمشت لأوروبا لميد ليست لمشت إن شاء الله لجapan لمشت إن شاء الله كذانو يشوف بعدها يمكن يمشي كريلا ورك يلنم زيت يلنم غاز يلنم بدوما بمفر أرسن من غير يوم راسا كان إن شاء الله نالو تشكل مشت إن شاء الله منا يشوف على الرشان ما كان عايز ماري على الدبل النبى ساتشو كذي بزو تلك يرشام يمنع السر شوي تجمعه أو أساعي عندينا أبادي ريت تجمعه عندينا تلك الشوي تجمعه هو ما رام كان تجمعه تطوير ما نشتيبنا يعني التكنولوجيا هون يرشام لما تبدأ مكف جادة سيد يمرت زوتاب سيستم سلال تلوته بدو تجقد تفتر بزو سووش تفنعك له بتلا جارو سيناي سنت الناس سنت سوونه من تنعلو تجقر مال چگر ول لمفتا گن بسرعتو مهون نبربت منالبات قلم اسلاسه درو ينبروت تراماج ينبروت رست لاي بميمطا بس گزه دمو بليلوچو بكل ميمطا بالمالوچاچو ميمطا مكر الله يامگرازب الله طواتي مكروتن كزحت بوالا يلوطوتال منستر فكر بيت يوسنون زاهد يلوطوتال يمريت منستر لمثاله حقون وسلو بارلما بميكراكر بس گزه بالموالوچ بگون هدو يلم هي مكر هي بجم بلو كمكر بيت وندي وتاي درغا لمن نونغري نعمن له نبرو بيدرغ نورو كرماسلاسي منغس هايل منغس مچرشا لاي ن منغستو سيمتو مندنو ميتچباچو ينبرو تچ تلقو كو مريت گداي نو يا نغر بيستكاكل يچولوم نبره بيستكاكل هي نغر بالمتا نبره گدما كاريو بزو نو
ባለጥቅሙ ብዙ ነው እድሜም መጥቶባቸዋል አንዲት ሴት ወይዘሮ ነበሩ የባላባት ልጅ ናቸው እንዲሁ የመሬት አበል ጉዳይ ተነስቶ አልፎ አልፎ የልቅ ካበሉ ለምን ባለርስት አይሆንም ገበሬው ብለን ስንተቸኛ ይናደዳሉን መሳፍንትና መኳንንቱ ይናደዱና እቺ ሴትዮ የራስ ማነት ልጅ ናቸው ተነስተው እንዴ እናንተ እኮ አታውቁትም እንጂ መሬት እኮ እንዲሁ የተገኘች አይደለችም የኛ አያት ቅድማያቶች እኮ አጥንታቸውን ከስክሰው ደማቸውን አፍሰው ዘምተው እኮ ያቆዩን እንጂ እንዲሁ መሬት እኮ ተሰጠን አይደለም ብለው ይተቻሉ ኋላ ምናልባት ሰምታችሁ ይሆናል ሻለቃ አድማሴ ዘለቀ የሚባል አማካሪ ነበር እሱ ምን ይላቸዋል አይሜቴ ይህን ዘፈነውን ዛሬም አልተውትም አጥንቱን የከሰከሰው ደሙን ያፈሰሰው ህዝቡ ነው እንጂ የእናንተማ አባቶች የእናንተማ አያት ቅድመ አያቶች ጦር ሜዳም አይተው ያውቁም ዘመቻ ብለው ያዛሉ ሰራዊቱ ተነስቶ ይዘምታል እሳቸው ግን አረንጓዴ ድንኳን ውስጥ ሆነው ጠጅ እየጠጡ እጭን ገረዳቸው ጋር ይላፉ ነበር እንጂ አንድም ጊዜ ጦርነት አላዩም ደሙ የፈሰሰው የዚህ ድሃው ነው የዘማቹ ግን ሲመለሱ አጥንታችን ተከስክሷል ደማችን ፈሷል እያላችሁ ያንን ደሙ የፈሰሰውን ቀምታችሁ በኃይል ብቻ ይዛችሁታል ወጣቱ ደግሞ በዚህን ጊዜ መሃል ላይ ደግሞ አዲስ ኃይል ሆኖ በሚመጣበት ጊዜ እርሱ ደግሞ ያገሩን ሁናቴ አውቀው ባገሩ ችግር ላይ ላገሩ ችግር መፍትሄ ለማምጣት የሚያስበው አመለካከት ሌላ ነው መሬት ላራሽ ነው የሚለው ይሄ በዛን ጊዜ ብዙዎች ባለርስት ሆነው ይዘዋል የሚባሉት የተወሰኑ ናቸው የተወሰነው ሁኔታ ነው ግን መላው የኢትዮጵያ ችግርም አልነበረም ቀዳማስላሴ ቢፈልጉ ይሄን መፍታት ይችሉ ነበር አልፈቱትም አንዱ እንግዲህ የሚተቸው በሳቸው መንግስት ላይ ይሄን ሊፈቱ ሲችሉ አልፈቱትም ስለምን ራሳቸው ባለርስት ናቸው የሚባል ሐሜት ነው እንግዲህ ያለው በተማሪ በኩል ደግሞ መሬት ላራሹ ይያለ የመስኮቦችና የሌሎቹን አገሮች እንትን ይያየ የሚናገረው ደግሞ ይሄን ያህል የበሰለም አይደለም እኛም ደግሞ መንግስት ቤት ሆነን ደግሞ ምናቀርበው ሐሳብ መሬት ላራሹ አው የግዴታ አዲስ አበባ ቁጭ ብሎ 40 ሺህ ጋሻ አሩሲ ያለኝ እዚህ ያለኝ የሚለው ነገር አገር የሚያጠፋ ነው የሚበድል ነው ትክክልም አይደለም የሚሰሩ ከሆነ ይሰራበት የማይሰሩ ከሆነ የግዴታ ለሚሰሩ ሰዎች መታደል አለበት ነው እኛ ምን ምለው ሁሉም ባለ ርስት ይሁን ነው ወጣቱ ደግሞ የለም ባለ ርስት የሚባል ነገር ይጥፋ ነው ስካርት አይለበስ ብለው ሰልፍ አደረጉ አይነስ ተማሮች የነገር እንዲከለከል እንዳይለበስ ብለው ማስተዋቂያ ወጡ እናንተና ያገባችሁም ተባሉ ተነሱ ሲነሱ ግን ያሳዝናል አንደኛ ደረጃ ሁለተኛ ደረጃ ኮሌጆች ተነሱ እንዳሉ ሰልፍ በየቦታው ሲሆን አውቶቡስ ይሰብራሉ አውቶቡሱን በተለያየ መሳይ ተባለውን ጨርሶ ጥቅሞች አደረጉ በዚህን ጊዜ ፖሊስ በፈጥኖ ደራሽ ነው የሚታዘዘው ታዞ ሲያባረር አንዱ ከሰገራ ጉድጓዱ ገብቶ ሞተ አንዱን ፖሊስ በጥይት መታው ህፃኖች ኖረዋል እና ሁለት ሞቱ እርግጥ ጸጥታ ተደረገና እንግዲህ ቤተሰብ ሀዘንተኛ ነው መንግስት ራሱ ሀዘንተኛ ነው ጃኖ ያዘኑና በጉባኤ ተለዩት ይሄ ነገር እዚያ ተሰብስበን ስናጠና ጎትዋቾቹ የተማሪዎች ማህበር አለ ትልቅ የዩኒቨርሲቲ ተማሪዎች ማህበር የዚያ ፕሬዚዳንት አለው ምክትል አለው ጸሐፊ አለው ብዙ ድርጅት አለው
እነሱ ናቸው እንግዲህ እነን ሌላውን ሁሉ እንዲከሰከስ ያስደረጉ ተብሎ በሞቱት ልጆች የሚጠየቁት የነሱ ናቸው ስለነሱ ፍርድ ቤት በኩል ነገራቸው ለቅ እንጂ ቦርዱ አያየውም ተባለ ሁለተኛ ደግሞ አባል የሆኑት የዚያ አባል ያዳሪነት መብቱ እንዲነሳው ሶስተኛ ደረጃ ደግሞ ዋና ባለስልጣኖች በፍርድ በኩል እንዲጠየቁ ለሞተው ነፍስ ኃላፊ ናቸው ሁለተኛዎቹ ከትምህርት እንዲወገዱ ሁለተኛው ደረጃ ብለን ወሰን ይህን ለመወሰን ዘጠኝ ነን የቦርድ አባሎች መስማማት ጠፍቶ ሀያ ጠዋት እስከ ስምንት ሰዓት ድረስ ዋልን ስንከራከር ጃንሆይ ቢሸፍቱ ናቸው ቸኩለዋል ውጤቱን ለማየት አሁንም ይደውላሉ ስልክ ገና ነን አሁንም ይደውላሉ ገና ነን በኋላ ሲቆጡ ጊዜ እንግዲህ በዚሁ እንሄድ ሶስት ከፍለን ቅጣትም እንሄድ ብለን ዘኔርነ ቢሸፍቱ ናቸው ተነበበ ሲነበብ ዝም ብሎ ሰሙና እነዚህን እኮ አሳልፋችሁ ለፍርድ ስትሰጡ ይሙቱ እነዚያ ልጆች በእነዚያ ግር ገብተው ይሙቱ ብላችሁ እናንተ ፍርዳችሁ ነው የምትሰጡት ከሳሽ ተገኝቶባቸው ነገሌ ናቸው ይብሎ ይባል እንጂ እናንተ እንዲህ ያደርጋችሁ እነዚህ ለፍርድ ተጠያቂ ናቸው ካላችኋቸው ፍርዳችሁ መላካችሁ አይደለም ወይ እንዲሞቱ ሁለተኛ እንደዚህ ያሉ ተትምህርት ይወገዱ ብላችሁ ታደርጉት ደንቆሮ ሆነው መልሰው የሚጎዱ አገሯን አይደለም ወይ አስተዳደሩን አይደለም ወይ የሚጎዱት የምንጎዳኛው አይደለም ወይ ሶስተኛ አዳሪነት እንዲቀር ያላችሁ የትኛውን ገንዘብ ከፍሎ በየትኛው ገንዘብ ነው ሊማር የሚችለው ይህንም እየከፈልን እንኳን ተማሪው አንሶ ነው ያለው እና እንደው ትምህርት ቤት ጨርሶ ይዘጋ ብላችሁ አትፈርዱም ወይ እንደገና ሂዱና ይሁ እንግዲህ የዛ ጊዜ ድብቅ ነው እንደ ረሃብ አልተነገርም በመንግስት ታፍኗል ኋላ እረ ወሎ ረሃብ ገባ እየተባለ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች እዛ ሄደው ፎቶግራፍ እያነሱ ሬሳውን የሞተ እናቷን ልጅ ስትጠባ ያን ሁሉ እያነሱ እያመጡ ቅስቀሳ ጀምሩ የአገር ግዛት ሚኒስቴር ሚኒስትር ዴታ ተብሎ የተሾመ ሰው ወጥቶ በራዲዮ ረሃብ አልገባም በወሎ የወሎ ህዝብ ልማዱ ነው መሰደድ ብሎ በራዲዮ ተናገረ በቴሌቪዥን ወዲያው በሳምንቱ ነው በወሩ የወሎ ህዝብ ከተማ አዲስ አበባ ጥልቅልቅ አለ እኮ ይሄ ፓርላማው አለ አይደለም ፓርላማው ፊት በሺ የሚሆን ሰፈረ ሰው አይመስልም ልብሱ አፈር የለበሰ መልኩ አፈር የመሰለ ልጁን ህፃኑ የሚሞተው የተሸከመ ያውም ደግሞ በፖሊስ ግማሹ እየተከለከለ በዚያ በኩል እየተባለ ይሄ ሁሉ አቅቶ መጥቶ ዓለም በሙሉ ነው ያየው የእኛን ጉድ የእኛን ጥፋት። እኔ እዛ ጊዜ መወሰኛ ነኝ። በህግ መምሪያው ምክር ቤት ጉዳዩ ቀረበ። እንዲህ መንግስት ይህን ያህል ማፈኑ ለምንድን ነው? ደግሞስ የአንዴ ጠቅላይ ግዛት ህዝብ ቤቱን ዘግቶ ጓዙን ጠቅሎ ስደት ሲሄድ እንዴት ዝም ይላል የሚል ክርክር ተነሳ። ማድረግ የነበረብን እኛ እዚያን ጊዜ የነበር ነው ይህንን እርማት። እህል ደግሞ ረክሷል። ዋሩሲ 10 ብር ይሸጥ ነበር ኩንታል ስንዴ። ይህንን ገዝተን ወስደን ለህዝባችን ማደል ያቅተናል ብለ ምንድን ነው የዘጋን? በዚያን ጊዜ ደሞዝ ይጨመርልኝ የሚለው ጥያቄ አለ። ገንዘብ ሚኒስቴር ደግሞ ገንዘቡ ለእንትን ለማድረግ በነዳጅ ላይም የጨመረው ታክስ ነበረ። ያ የነዳጅ ታክስ እንደገና ያው የኑሮን ውድነት ደግሞ በጣም እያጠነከረው ሲሄድ አንዱ ከአንዱ እየተያያዘ መጨረሻ ላይ በቃ ወታደሩም ደሞዝ ጭማሪ አለ። በቂ ገንዘብ ሰብስቦ መንግስትን ስሙትሊ ማካሄድ ነበር ትልቁ ቻሌንጅ። ይሄ አቃተ መጨረሻ ላይ። አንድ ጊዜ ጀነራል መሪድ መንገሻ የመከላከያ ሚኒስትሩ ኦጋዴንን ዞሮ መጡ እና ሚኒስትሮች ምክር ቤት ውስጥ አለቀሱ። የወታደሮቹን ህይወት አይተው መጥተው ሰው እንደዚህ አይኖርም ብሎ አለቀሱ። ግን በአንድ ጊዜ እሳቸው ያሉት ሁሉ ማድረግ አልተቻለም። አንዳንድ ወር በቂ ገቢ አይገኝም ደሞዝ ለመክፈል። የእነሱ ግን አስቀድሞ ነው የሚከፈለው። ትምህርት ቤት ሰከንደሪ ነው።
تمرت في سكندرية عندنا كذي أستماري لا أستماري مي كفل جنزة بسوا كم مشهور درس تبكال صو ساعات يالكال كذا تنش نيوز النادلن سينما كذا وعيات عشان قن مريت لايت إني تنو من نايم عند ساعة كم نام نادلة كذا عالقال هو هنا يانبان እንግዲህ ወደ አራት አምስት ልዩ ልዩ ቀለም እርሳሶች አሉ። ያነበቡ ሲያሰምሩ በጣም ትዝ ይለኝ ነገርመኛል ለሳቸው ኮድ አለው እንግዲህ ከዛ በኋላ አራት ሰዓት ሲሆን ወተት ወይም ደሞ ሻይ ያጠጡና በማር ራሳቸው ቀርተው ማለት ነው ለሳነ ተሰናብተን ወጣል ያን ያንን የተወረቀት በሙሉ ቁጭ ብለው ሌሊት ሲያነቡት ያድራሉ። አንብበው ሌሊት በስድስት ሰዓት ላይ ይደውላሉ። እንቅልፍ የለም። ናስ ለአንድ ነገር እንዲህ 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 ይሉኛል። ያን ነገር ደግሞ እኔ ተኝ ነቅቼ ስራ ማደር አለብኝ። ቤቴ ማታ ደወሉ። ያን ጊዜ ደግሞ ከርፊው ነበረ። ደወሉት አራት አምስት ሰዓት አካባቢ ነው። ተቸግረው ነው ስልኩ አይሰራም። አንድ ጀነራል አበበን ብንፈልገው አሉ የክብር ዘበኛ አዛዥ ነው ስልኩ አይሰራም አሉ። አክሊሉም ደፈልገው አሉ ጻፊ ትእዛዝ አክሊሉ ስልኩ አይሰራም አሉ። የፖሊስ ኮሚሽነሩን ይልማ ሽበሽም ብፈልገው አይሰራም አሉ። ምን ሆነዋል አሉ። እንደዚህ አይነት ነገር ሲመሰረት በትንሹ ነው የሚመሰረተው እና መጀመሪያ የተነሳው ነገሌ ነው። ዛነጌሌ ውስጥ ምግባችን ብቁ አይደለም፣ ምግባችን ጥሩ አይደለም፣ ውሃ የለንም በሚል ጥያቄ ነው። እዛ በኋላ እቺ ናት ያስነሳችው እንትኑ እና ይሄ ምንም አይነት ኢንተለጀንስ እድገት ቢኖር የሰዎችን ፍላጎት ማቆም አይቻልም። ብዙ ጀነራሎች ይሄን ከነቀ ለማከሸፍ ብዙ ሞክረዋል። ነገር ግን ጀነራል አልተቀበለም። አሁን ጀነራል አበበ ገመዳ ለምሳሌ አንድ ጊዜ አርተኛ ክፍለ ጦር የደርጋ ባለ ተሰብስቦ እንትን ሲሉ ልምታሉ ተው የኛ አትምታቸው ይመለሳሉ። ጃኑ እምነት በዛን ጊዜ ጦርነት ሌላ ነገር ሰው ህይወት እንዲጠፋም አይፈልጉም። ይሄን ነገር እንደለማቀዝቅዝ በለው ለሉ ይችሉ ነበር። አንተ ደረገ እንደዛ ግን አዛዦች ይሄን ነገር ለማቆም ሙከራ ጠይቋቸው እንዴ አሏቸው። እና ጀነራሎቹን እንኳን ይቀርና ሚኒስትሮቹ አደጋ ላይ ከመጥወርቁ ይዳቸው እንጃቸው ስጡ ብሎ ነው ተዛይ ሰጥቶት ንዛደር ለሊት በጣም አንደስር የሚሆኑ ተመንጃ ውዚ ይዘው እንዲሁ አስር የበሩ ሲከፍቱ ሲደግኑብን ምን ሲሉ አደሩ። ሊነጋ ሲል ስምነት ተደርጎ እነሱም መንግስት እርምጃ እንዳይወስድባቸው እነሱ ማለት እነዚህ ሙቲኒ ያደረጉትን እና እኛን ያዙትን በዛን ጊዜ ማን እንደሆነ አይታወቅም። ኦፊሰሮቹ እንትላ ማይርጋቸውን አውልቀዋል እንዲሁ ማን እንደሆነ አይታወቅም። እና እነሱን መንግስት ምንም እርምጃ እንዳይወስድባቸው እኛን ደግሞ ለንጉሰ ነገስቱ ወስደው ጧት እንዲያስረክቡን እና ጧት ያስረክቡን ወታደሮቹም እዛ ሄዱ። እዛ ስንገባ በሙሉ አገረ ገዢዎቹ ግጃን ወገር ቆመዋል። ጠቅላይ ሚኒስትር አክሊሉ፣ ጠቅላይ ሚኒስትር እንዳልካቸው የተባለ ሰው ሁሉ በሙሉ ወካንቱ እዛ ግቢ ነው ያለው ሌሊቱን ያደረው። እነዚህን ሰዎች ጥፋተኛ ናቸው ብለን አይደለም ያዝናቸው፣ ግን ሚኒስትሮቹ ጃንሆይን አጋልጠው ጠፉ ስላሉ እነሱን ለማያዝ ነበረ የሞከርነው። አሁንም ቢሆን እነዚህ ውስጥ ስንዴውና እንክርዳዱ ተጣርቶ እንክርዳድ በሆነው ላይ እርምጃ እንዲወሰድ እንጠይቃለን አሉ። ለጃንሆይን ሂፕ ንጉሰ ነገስቱ ለዘላለም ይኖሩ ብለው ብዙ ሶስት ጊዜ በርኔጣቸውን አንስተው አድርገው ሄዱ። ከዛ በኋላ እኛም እንደቆምን እዛው ሰብሰብ ብለው አሉ እና ተሰበሰብን። እንዴት አደራችሁ እዛ እንዴት ነበር ይዞታው ብለው ጠየቁን። እና ብዙዎች ብዙ ተናገሩ። ከቤታቸው ተቀስቅሰው አንዳንዴም እየተሰደቡ ሌባ ምን እየተባሉ በመሄዳቸው መናደዳቸውን ሁሉ ገለጹ። እና መጨረሻው ጥያቄ ለመሆኑ ይሄ ነገር ለማን እንደመጣ ታቀላችሁ አሉ። ይሄ ነው ጥያቄያቸው። ይሄ ነገር የመጣው ለኛ ነው፣ እናንተም የሁሉ የደረሰባችሁ ከኛ ጋር በመስራታችሁ ነው። አሁንም ቢሆን እግዚአብሔር ያለው ነገር አይቀርም፣
አትበሳጩ። ዛሬ ጃንሆይ አራተኛ ክፍለ ገቡ ነው በመሳባ ጊዜ ስመጣ በር ላይ ቆማሉ። ብዙዎቹ ደግሞ ባለወለታቸው ምረዳቸው ስለሆነ ይግባ እንዴ ጋሽማማማ ታልገባም እንዴ ምን እንዴ ያረግ ነው ሞቷል ነገሩ አንዴ ሳይ ባን ሆነሽ ቡልስባገን እሳቸው በሸለሙት አሽከራቸው ቡልስባገን ሲያስገባቸው በመስኩኛሉ ምንም ማረጋለሁ መላቀስ ነው። እች ቅድም ያልካትሽ ያን ጊዜ እንደውም ተኛ ውሻ ተሽላ ፓፓ በስትል በየመኪናው ስር ሌላ መኪና ስለሆነባት አንዱ ወታደር እንደሽላ ምን አረገች እንስሳ ነው ብሎ ወታደሩ ሲቆጡት አንድ ጥሩ ልጅ ያለ ሸቱ የሚባል እሱ ነበር የመኪና ተሽከራቸው እሱ ታቀፎ መኪናው ውስጥ ተገባላቸው። ሌባው ሌባው እያሉ እየሰደቧቸው ነው ወረዱት። እንግዲህ እስር ቤት እኛ በመንገባ ጊዜ ሄደን በመናገኛቸው ሰዓት እኛን ሲያዩ እንደሆነ በጣም የሚያዝኑት ምክንያቱም እሳቸውስ በሆነ ምክንያት ገቡ እኛ ግን ምንም እናውቀው ነው እና እኛን ማየቱ እንደሆነ የሚያብስባቸው ነገር መታሰራችሁ እንዳይሰማችሁ ይሄ ነው የተባለ መስመር የተዘረጋው በምንም መልኩ ይሄ ድረስ ነው የሚፈቀደው የተባለ ካለ ከሱ መለስ ብሎ መኖር ይቻላል። ከአቅም በላይ ነውና መነስ ብሎ ደግሞ ከተኖረ እስሩ እንዳይሰማ ይሆናል። ከዛ መሳብረናቸው እንድንበላ ፈለጉ። ያ ያሉትም ነገር ፈረሰና አብረው መቆየት አማራቸው። ከዛ ይጠየቅ ተባለ። ያኔ ዘመኑ ሞባይል የለውም ከቢሮ ወጥቷል ቤቱ አልደረሰም ማለት መንግስቱ ኃይለ ማርያም ስለዚህ ሊገኛል ተቻለ እና በሉ ሂዱ ብለው አዝነው ስንላይ የመጨረሻ ጊዜ ተሲለኝ አንዱን መኮንን አንድ ቀን ጠየቁት የት ነህ አሉት። ሀረር መቼ ተመረቀህ አሉት። በቀዳመ ስላሴ ጦር አካዳሚ ነው የተመረቅኩት አለ። በስንት ዓመት ነው? ዛሬ ዓመት ነው አለ። ግርማ ጃንሆይ ናቸው የመረቁኝ አለ። በቃ ተዛ የማሊ ሀረር ሀረር የተወለድክ የጀርሳ ጓሮ የጀርሳ ጓሮ የማንህ ልጅ የከሌ አያትህ ከሌ አይደለም አሉት። አሁን አለ በቃ ያ መኮንን ትክዝ ይላል። ያዝናል ያዝናል ያዝናል። ወታደሮቹ በድፍረት ባጠገባቸው ሲያልፉ ትግ ይላል። እውነት ምን ሆኖ ነው በዛን ጊዜ ይህን ያህል የትምህርት እድል የተሰጠው ይህን ያህል እርዳታ የተሰጠው ሌላ ሀገር የማይደረግ እርዳታ ሀገር ውስጥ ብቻ አይደለም ውጭ ሀገር ተልኮ የተማረ እንዴት ብሎ ነው ያንን እዚያ ያደረሰውን አመራር እዚያ ያደረሰውን መሪ ለማጥፋት ያሰበው? እንደነ ገርማሜ ለምሳሌ ገርማሜ ነው አይ በማንም ሰው ላይ መከራንና ችግርን ለማየት የማይፈልግ ነው። ይሄ ነው ለምሳሌ ከአንድ ቦታ ወደ አንድ ቦታ ሲለዋወጥ የኖረበት ማንዱ ምክንያት። በጣም ሰባዊ የሆነ ሰው ነው። ግን ያንን ጠመንጃ አንስቶ በነዛ ሰዎች ላይ ሲተኩስ ምን አይነት ስሜት ቢሰማው ነው? ያንዱን ህዝብ ቅሬታና ችግር ለመቀነስ ሌላ መግደል አለብህ እንዴ? ወይስ ይሄ አንድ ወጥመድ ነው ሊወጣበት የማይችል ወጥመድ? የመጨረሻው ደቂቃ ስትቀር ለምሳሌ እነዛን ሰዎች እናቶ መኮንን ሀብተወልድ ነው የመሳሰለ ራስ አበበን የመሰሉ መሪዎች እንዴት አድርጎ ለመግደል እጁ ጸናለት? ይህን ደግሞ ስትል እንኳን ለነሱ ለራሱም አልሳሳ ማለት ላይ ደርሳለ። ራሱንም ለመግደል ወንድሙን ራሱን ለመግደል ሁሉ ያበቃው ምን አይነት አስተሳሰብ ነው? የትምህርቱ ውጤት መጨረሻ እንዲሆን የፈለገው በምን ምክንያት ነው ብሎ ያጣይቃል። ብዙ ያጣይቃል ብሎ
بفرد عندما يموتون بريك الروجاني فرد يعنيان فرد سيعنيان يموت. من لديك تفلك على تجبل إني بس وقتي ناتني قريب هناك على فرد يموتون قسمة على فرد يتكدلوا سومات سونات جونا أبسطهم من دونه بفردات جونا برمكتة تنجبه تفاتوي قلين لمن لديك بس وقتي انتصن سب من ما يتاقم مكوني يتاقمها تاقمها بتعامل دور ثلاثة كمان تزيد ولا ينمي تيتر بشوا من ناس نجا بس تي ناس مسابي دي واسم